ሰላም ተመልካቾቼ እንዴት ቆያችሁኝ? ይሄ የምትመለከቱት የሚሞን ሆምስቴድ ዩቲዩብ ቻናል ነው። በዚህ ቻናል ላይ የተለያዩ በከተማ ግብርና ሊሰሩ የሚችሉ የጓራ አትክልት አመራረ ዘዴዎችና በዶሮ እርባታ ስራ ላይም የተለያዩ የግንዛቤ ማስጨበጫ ስራዎችን ወደናንተ ያደረስኩኝ ይገኛለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አዳዲስ ስራዎችን በመለቅ ጊዜ በፍጥነት እንዲደርሳችሁ የደወል መልክቷን በመጫን ለሌሎችን በማካፈል የተሻለ ስራ ወደናንተ እንዲሰራ ያግዘኛል። ተመልካቾች ለዛሬ ይዤላችሁ የቀረብኩት ይህ የምትመለከቱት ከጥራጥሬ ሰብል የሚመደብ ቦሎቄ ወይም ደግሞ በአካባቢው ስሙ አደንጓሬ የሚባል ተክል ይሄን ይመስላል። እንደ አካባቢው ሁኔታ የተለያዩ የአካባቢ ስያሜዎችን ይዞ ይገኛል። ከመደበኛው የቦሎቄ ዘር የሚለይባቸው ባህሪያቶች አሉ። ለምሳሌ ብንመለከት ድጋፍ ሳያገኝ መቆም አለመቻሉ ከመደበኛው የቦሎቄ ዘር ይለያል። እርጥበት ካገኘ ድረስም አመት ሙሉ ምርት እየሰጠ መቆየት የሚችል ሰብል በመሆኑ በከተማ ግብርና ውስጥ ተመራጭ ያደርገዋል። ከአንድ የአደንጓሬ ተክል ላይም ምርት መስጠት ከጀመረ በኋላ ከመደበኛው የቦሎቄ ዘር የተሻለ ምርት መስጠት የሚችል በመሆኑ ተመራጭ ያደርገዋል። ተመልካቾቼ ይሄንን የአደንጓሬ ወይም ቦሎቄ ጥራጥሬ ሰብል ከሌሎች የጓራ አትክልቶች ጋር በአመጋገብ ስርዓት ውስጥም የቀየጥን بنመገበው ከፍተኛ የፕሮቲን መጠንም ስላለው በጣም ተፈላጊና ተመራጭ ነው የሚያረጋው። እንደምትመለከቱም በድጋፍ መቆም የሚችልና ብዙ ቦታ የሚያሸፍን በአጥራችን ግርግዳ ላይም ድጋፍ ያደረግንለት እንደውበትም እየተቀመነው ማምረት የምንችለው ሰብል በመሆኑ ተመራጭ ያረጋዋል። ተመልካቾች ይሄን ስራ ከወደዳችሁ ላይክ ያረጋችሁ ከኔ ጋር አብራችሁን ስላሳያችሁኝ ከልብ አመሰግናለሁ። ቻው።